ሲጠራ የወሎ ህዝብ ልጁ መስጠት አይፈልግም እና እዛ ላይ ለመከላከያም ሆነ ልጁ ኃይል ወሎ ላይ እንደ ወሎ ከሄድን በጣም እጥረት አለ ብዬ ነው የማስበው። በእኛ አካባቢ ቢሆን በየትም አካባቢ ላይ ወሎዎች ልጁ ኃይልና መከላከያ አይሰጡም። በቁጥር በጥፍር በቁጥር የሚገኙ ናቸውና ይሄንን ለመከላከል የራሳቸው አደረጃጀት ቢኑ መፍትሄው አሁን ማለት ነው። እዚህ ጋር መፍትሄ መንግስት አሁንም ቢሆን ከሁሉ ማህበረሰብ ዘንድ አንደኛ ስምምነት መፍጠር መቻል አለበት። ይሄም ሁለተኛ ደግሞ ግን ስምምነትን ከማን ጋር? እዚህ ከአሸባሪ ተብሎ ከተፈረጀው ኃይል ጋር ነው? አሸባሪ ተብሎ ከተፈረጀው ኃይል ጋር እዚህ ጋር መሰለ ከዛን ቢሆን ከዚህ ብዙ ሴቶች ተደፍረዋል። ነሶች ወገኖቻችን ናቸው። ነገር ግን ይሄ ሁሉ ሆነ አይደል እንዴ? መንግስት ድጋሚ ጥፋት ካልሆነ በህዝብ ላይ ቁማር መጫወት ካልሆነ ለምንድን ነው መንግስት ሊለቀው ይቻለው? ይሄ መልስ ነው። እንደ ሰባዊ ነው የምታስበው? መልስ ማንንም እጫካ ገቡ አይደል እንዴ? ሁለተኛ ማፈፍግ ለምን አስፈልገ? የዓለም መንግስት እዛ ጋር እነሱ እዛ ጋር የሚጠቀሙታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን የዳውት ቲም ቻናል ተከታታዮች እንዴት ናችሁ? ሰላም ነው? እኛ አልሐምዱሊላህ ሰላም ነን። ዛሬ ይዤላችሁ የመጣሁት እንግዳ ነው። ስለ ሀገራችን ጉዳይ መተንተን ነው። ጋዜጠኛ ዳውት ቲም ነው ይዞላችሁ የቀረበው። እንግዲህ በጥሞና ተከታተሉን፣ እንተነትናለን ስለ ሀገራችን ሁኔታ ያለውን ዑነታ ማለት ነው። እንግዲህ አክብረውኝ ስቱዲዮ ድረስ ስለተገኙ ከልብ አድርጌ አመሰግናለሁ። እኔም ስቱዲዮ ድረስ ስለጋበዝከኝ በጣም አመሰግናለሁ። እሺ አሁን ዛሬ የምናነሳው ስለ ሀገራችን ሁኔታ ነው። ሀገራችን አሁን አጣብቂኝ ውስጥ ትገኛለች። በአረቡ ዓለምም ስቃይ ውስጥ ይገኛሉ ወገኖቻችንና አሁን ወሎ ላይ ያለው ሁኔታ ብዙ አካላት ወሎ ላይ አውቆ ነው ጦርነቱን አስገብተው የለቀቁበት የወሎ ህዝብ እንዲጎዳ ነው የሚሉ አካላት በብዛት እየተሰራጨ ነው የሚገኙ በትልልቅ ሚዲያ እና እንደገና ድንበር አካባቢ ያለ ሰው ነው በአፋር ክልልም እንደዛው አለ እና መነሻው ምንድነው ይላል። እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ። በሰላም ታርጀምሩ ብዬ ነው ለጠየቅ ጥያቄ። እሱ ምንድነው ረብሻው? እንግዲህ ይሄ ጦር የተነሳው የእርስ በርስ ጦር ነው። እኔ በልጥ አይነት ነገር ነው። ማንንም ሰው ተጠይቆ ለነጻነት ነው። ግን ከሁሉም በኩል ለህዝብ የሚያስብ ነገር አለ ብዬ አላስብም። በዚህኛው በኩል ሆነ በዚህኛው በትክክለኛው መግባባት እየተቻለ ወደ ጦር ቦታ ላይ መድረሳቸው የእንደኔ ስህተት ነው። በጀመሪያ ማለት ነው መደራደር ይቻላል። ከዛ በዘለለ ግን ጦርነት እንደማንኛውም ሀገር ሊጀምራል ተጀምሯል። ነገር ግን ጦርነቱ ተጀምሮ አሁን ላይ ወሎ ለምንድን ነው የሚሰቃየው? እና በራሳቸው ጊዜ መንግስት ነው ወልዲያ ድረስ እንዲገቡ ያደረጋቸው። ይሄንን ደግሞ ማንንም ሰው ያየሰው ግልጽና ግልጽ ነው። መንግስት ሳይዋጋ ወታደሮቹን ወደ ኋላ ያሸሸ አልፎ መሳሪያ ሳይቀር ጥሎ እየሸሸ ያለ ለዛው መከላከያ ለምንድን ነው ይሄ ሆኖ? ይሄ ታዳ ወነት የወሉ ህዝብ ማጥቃት አይሆንም? የወሉ ህዝብ ምንድን ስላጠፋ ነው ሂሳብ ማወራረጃ ሊሆን የሚችለው? አሁን እኮ ያሉ ያሉት ብዙዎቹ የሚያነሱት ጥያቄ አለ። የወሎን ህዝብ አልፈን ለምሳሌ የመንግስት አካል አመንኩኝ ባይልም ከዛኛው አካል ግን እያሸነፍን ነው የሚባል ነገር አለ። ነገር ግን እውነታው ባይታወቅም አሁን የኢትዮጵያ ህዝብ እንደ ኢትዮጵያ ሆኗል። ጦርነቱ እንደ አማራ ህዝብ አይደለም። ከደቡብ የሚመጣ ልዩ ኃይል ያለ የሚሉ አሉ። ከድሬዳዋ፣ ከሶማሌ፣ ከተለያየ ቦታ ላይ የማይደርሳቸው ያ ልዩ ኃይል መጥቶ እየተዋጋ ባለበት ሁኔታ እነሱ ጦርነቱ የሚደርሳቸው ወይም ድንበር አካባቢ ያሉ ሰዎችን ለብቻ ለይተን እየተጠቁ ነው ብለን ስናሞግስ ራስ ወዳድነት መሆን አይሆንም እንዴ ብለው ብዙዎቹ ጥያቄ ያነሳሉ። ይሄ ራስ ወዳድነት ሊያስብል ይችላል። እዚህ ጋር የትግራይ ህዝብም እኮ 9 ወር ሙሉ 8 ወር ሙሉ ተቀጥቅጧል። ይሄ የማይካድ ሀቅ ነው። ግን ማናችንም እስካሁን ድረስ አብዛኛው ወገን የጮህን የለም። እዚህ ጋር ከትግራይ ህዝብም እኮ ብዙ ምስኪኖች አሉ፣ ከዚህኛውም ብዙ ምስኪኖች አሉ። አሁን እያልኳለሁ ወሎ ላይ ባይናችን ያየነው በቤተሰቦቻችን ላይ የደረሰው ችግር ምናልባት እኛ ደውለን ስላየን ነው ገብቷል። ወይም ደግሞ ትክክለኛ ኢንፎርሜሽን በዋትስአፕም ሊሆን ይችላል፣ በተለያየ በሶሻል ሚዲያ ባይናችን ያየነውን ነገር ነው። ገባ? የበለጠ ግን ሁላችንም ቤተሰብ አንተም እኔም ቤተሰብ ደውለን ጠይቀን እውነታውን ስላወቅን ነው። ገባ? ነገር ግን እዛም ትግራይ 8 ወር ሙሉ ምን እንደሚሆነው አላየንም። ነገር ግን እዛም የተደረገው ስህተት ነው። ያ ስህተት ደግሞ መልሶ ወደዚህ ለምን ሊደገም ይገባል? ስህተቱ መጀመሪያ ነው። መጀመሪያ ስህተቱ ጦርነቱ ሳይጀመር ነበር። ነገር ግን የትግራይ ክልል መጀመሪያ ጦርነቱን ሳይጀምር በፊት በስምምነትም አልስማማም፣ በሁሉም ነገር አልስማማም እንዳለ የሁሉም የአደባባይ ሚስጥር ነው። ለምኗል ፌደራል መንግስትም። ነገር ግን እርምጃውን ራሳቸው እንደወሰዱ ነው የምናውቀው እስካሁን ድረስ ማለት ነው።
ስለዚህ የጦርነት ተጀምሯል አሁንም ባይል ይሄድ እና ያለው ወሎ ላይ ያለውን ነገር سنመለከት ግን ወሎ ላይ ልዩ ኃይል አሰልጥን ሲባሉ ብዙዎቻችሁ የብዙ ጥያቄ ነው ልዩ ኃይል ይሰልጥን ሲባል ልጁ መስጠት አይፈልግም መከላከያ ላይ ስልጣና ሲጠራ የወሎ ህዝብ ልጁ መስጠት አይፈልግም እና እዛ ላይ ለመከላከያም ሆነ ልዩ ኃይል ወሎ ላይ እንደወሎ ከሄድን በጣም እጥረት አለ ብዬ ነው ማስበው በእኛ አካባቢ ቢሆን በየትም አካባቢ ላይ ወሎዎች ልዩ ኃይልና መከላከያ አይሰጡም በቁጥር በጥፍር በቁጥር የሚገኙ ናቸውና ይሄንን ለመከላከል የራሳቸው አደረጃጀት ቢኖራቸው ወይንም መንግስት ብቻውን የሚዋጣው ጦርነት አይደለም ይሄ ጦርነት የርስ በርስ ጦር ነው መንግስት ያኛው አካል አይመርጥም የኛው አካል ግን የፌደራል መንግስቱ እየመረጠ ኦፕሬሽን የሚያደርግበት ሁኔታ ነው ያለው ህዝቡን ለብቻ እየለየ የዛኛው ወገን ግን ያንን ያገኘውን እያጠፋም እየገደለም እየሰረቀም የሚሄድበት ሁኔታ ነው ያለው የሚሉ አሉ ምንም መልስ አለው ይሄ እኮ ይውል ካሁን ያነሳው ጥያቄ ዛሬ ላይ አሁን ጨዋታው ስለ ሚሊሻ ስለ ልዩ ኃይል ስለ ወታደር ወይም ደግሞ ስለ መከላከያ አይደለም እዚህ ጋር ይሄ ዛሬ ላይ አለመሰልጥ ዛሬ ሰልጥነው ለዛሬ የሚደርሱበት አጋጣሚ የለም የወሎ ህዝብ እንደሚታወቁ በጣም ፍቅር ነው ወሎ ላይ በታሪክም አንጻር ብትሄድ የወሎ ህዝብ በጣም የተሰቃየ ነው በብዙ አመታቶች ውስጥ ብዙ ስቃዮችን አሳልፏል ግን ያን ስቃይ አልፎ ግን ዛሬ ላይ ግን በፍቅር የሚኖር ማህበረሰብ ነው የዛኛው ወገን አይተው ከሆነ ባለፈው የዛኛው ወገን ራያ ላይ አይተው ከሆነ በፊት የመከላከያ ሪብሎ የተቀበለ ማህበረሰብ ነው ግን ዛሬ ላይም ደግሞ መከላከያ ሲወጣ ግን የትግራይ ልዩ ኃይል ሲገባ ወደ ራያ ማለት ነው አይተው ከሆነ በጣም በለልታ ነው የተቀበሏቸው ስለዚህ እዚህ ጋር ምን እንረዳው ህዝብ ውስጥ ፍቅር አለ ገባ የወለ ፍቅር ነው እንጂ እዚህ ጋር ነገ ይሄ ነገር ይመጣብኛል ብሎ እስካሁን መከላከያ ያለ ልጅ አልሰጠም ልዩ ኃይል የምትሉት ይሄ ሁሉ ነገር የለም ስለዚህ ዛሬ ላይ ይሄ ጥያቄ ሊነሳ አይገባም ጥያቄው እንደዚህ ስለተት ነው ነገር ግን መሆን ካለበት ግን ለምንድነው ወሎን እዚህ ጋር ሲራ ሊደረግበት የተቻለው ታልከኝ ይሄ ትክክል ነው ምክንያቱም ይሄ መንግስት አውቆ የለቀቀው ነው ይደፈሩ ምክንያቱም እዛ ሲወጥቁ ተደፍሯል ወለዚህ መንደር ሲገቡ ድንበር አልፎ ሲመጡ ለበቀል እንደሆነ ግልጽ ነው አሁን መፍትሄው ምንድነው ይላል መፍትሄው አሁን ማለት ነው እዚህ ጋር መፍትሄ መንግስት አሁንም ቢሆን ከሁሉም ማህበረሰብ ዘንድ አንደኛ ስምምነት መፍጠር መቻል አለበት ይሄ መሆን ሁለተኛ ደግሞ ግን ስምምነትን ከማን ጋር ከዚህ ከአሸባሪ ተብሎ ከተፈረጀ ኃይል ጋር ነው አሸባሪ ተብሎ ከተፈረጀ ኃይል ጋር እዚህ ጋር መመሰለ ከዛን ቢሆን ከዚህ ትክክለኛ አንተኖች እንዳለ ነው እንደኔ ቆይ ላቋርጠውና ይሄ አሸባሪ ተብሎ የተፈረጀ ኃይል ስምምነቱ ከብረሰው ጋር አሸባሪ ተብሎ የተፈረጀው ኃይል እንደው 4 ኪሎ ቢገባ ወይንም ቤተ መንግስቱን ኢትዮጵያን ያስተዳድራል ብሎ ያምናል እኔ እኮ ያስተዳድራል እኮ አይደለም እሱ 27 አመት አስተዳድሯል ስምምነቱ እሱ አሁን 27 አመት አስተዳድሯል ገብቷል አይደለ 27 አመት ግን አስተዳድሯል በ27 አመት በእኛ ድሜ ማለት ነው አብረን ያደግን ሁላችንም እኛ አንተም እኔም ኢህአዴግ ልጆች ነን እኛ ግን ችግሩን እንገለባበጣለንና ዛሬ ላይ ደግሞ ብልጽግና ሲመጣ እሪ ማለት አይደለም በትክክለኛው ተሆነ ግን እነሱም ቢሆኑ ግዚያቸውን እስከሆነ አባክነው ትግራይ እንደማንኛውም ሰው መበደል የለበትም ከመንግስት የሚመጣውን ነገር ማንኛውም ነገር በመንግስት ጋር አብሮ ብልጽግና ሆኖ መስራት ይገባቸው ነበር ገባ ነገር ግን ተበድሎ አግልለዋል አይደለ የታገደው ጥቂት ሰዎች ናቸው ብዙ ምስኪኖች ብዙ ጭቅን እኮ የትግራይ ማህበረሰብ አለ እስከዛሬ ባስተዳደረው ውስጥ አሁን እንኳን አንተ እንዳንተኮ እስከዛሬ ህዋት ባስተዳደረው 27 አመት በገዛው ውስጥ ጥሩ እንገለበጣለን እንጂ ባለስልጣን ሲመጣ ጥሩ አገዛዝ ነው ይላል ያለው ጥሩ ኢህአዴግ አገሪቱን ሸጠዋል አገሪቱን ከፍለዋል ብሔርን ከፋፍለዋል ዘረኝነትን አራብተዋል ነገር ግን አንታውን ያንን ቀበረዋል ይላል እኛ ምን ችግሩ መሰለ አሁን አንድ ሰው እኔ አከሌ ነኝ ብሎ ግልጽ ከወጣ ይሄ እኮ ዘረኛ ልትለው አይችልም እኔ በቃ እኔ እንደኔ ማሜ ነኝ በቃ አይደል እንዴ እኔ ራሴ ማህበረሰብ አለኝ እኔ በዛ ጎሳ ውስጥ እኔ አከሌ ጎሳ ነኝ ብል እኔ ዘረኛ ሊያስብለኝ አይችልም ዋናው ነገር የሌላው ማህበረሰብ አለመበደሌ ነው ገብቷል ክልል በብሔር አደረጃጅተው ከፋፍለዋል ያ ይሄ የሰው ልጅ ይሄ እዚህ ጋር ምን አለ መሰለ ይሄ መከፋፈል አይደለም የሚባለው ይሄ በትክክለኛ ሁሉ ማህበረሰብ በቋንቋው እንዲሰለጥ ማሻሻል እኮ ሌላው ላይ አልተደረገም ማለት ለምሳሌ በቋንቋው እንዲሰለጥም በቋንቋው የተጨፈለቀ ብዙ አለ እንበል በቋንቋውም ከሆነ ነገር ግን አምጥተው ለረብሻ እንዲመቻቸው አድርገው ያዋቀሩት ነው የሚሉ ብዙ አካላት አሉ እኮ ብዙዎች እኮ አንቀ 39 እኮ ጨምረው እኮ ይሄን ነገር እስከመገንጠል ይላሉ ገባ ግን ይሄ ግን ልብ ብለን ካይ ነው ማለት ነው እኛ እንደ ኢትዮጵያ ከሁላችንም አንድ ባንድ እንትን ያደግን ሰዎች ነን ገብቷል እንደ ኢትዮጵያ የብሔር ብሔረሰብ ውስጥ አናቆ ሲ አሁን እኮ ኢህአዴግ ተገባ እኮ ነው አማራ ኦሮሞ ትግሪ አፋር ምናምን ማለት የጀመረው
ግን ድሮ የለም ነበር ድሮ የለም ነበር ግን ይሄ ነገር ደግሞ የሚያሳየው እድገትን ነው የሚያሳየው ገብቷል አንድ ሰው እኔ አፋር ከሆነ እኔ አፋር ነኝ ኦሮሞ ከሆነ እኔ ኦሮሞ ነኝ አማራ ከሆነ እኔ አማራ ነኝ ማለት ነው መንግስቱ አስተካክሎ እየተሰራበት አይደለም እስከዛሬ 27 አመት ሁላ ሲሰሩበት የነበረው ህገ መንግስት አሁን ላይ ያለው ህገ መንግስት ስታነጻጽረው የዶክተር አብይ ህገ መንግስቱ ያው ነው ተግባሩ ግን የዶክተር አብይ ይሻላል የሚሉ በጣም በሚሊየን የሚቆጠሩ በጣም አሉ የዛሬው አገዛዝ ህገ መንግስቱ ተቀምጧል እንጂ ትክክለኛ የሃይማኖት ጣልቃ ገብነት አለ የብሔር ጣልቃ ገብነት አለ እርስ በርስ የማያያዝ ጣልቃ ገብነት አለ ያን በመንግስቱ የሚያደርገው እኮ ይሄም እኮ ማንንም የሚያደርገው ነው አብይም እኮ አሁን ነጻነት ቢሰጥህም እኮ ጣልቃ የሚገባበት እኮ የራሱ በብዙ ነገር እኮ ጣልቃ ይገባል ለምሳሌ አሁን በሃይማኖት ዙሪያ ላይ የምትመለከት ጣልቃ እየገባ ነው ያለው በብዙ ነገር ብዙ ነገሮች አሉ 27 አመት 27 አመት ማስተባበር እና 27 አመት እድል ተሰጥቶት አገርን በስርዓት ያላስተዳደረ